የኢትዮጵያ ጉምሩክ ባለስልጣን በዋግ ልማት ማህበር አስተባባሪነት በዋግ ምራ በድርቅ ለተጎዱ ወገኖች ከ40 ሚሊዮን ብር በላይ ወጪ የተደረገበት ሰብአዊ ድጋፍ አደረገ። የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ድርቁ በእንስሳት ላይ ያደረሰው ጉዳት ከፍተኛ በመሆኑ የእንስሳት መኖ ድጋፍ እንዲደረግ ጥሪ አቅርቧል። ደጀን ታምሩ። የኢትዮጵያ ጉምሩክ ባለስልጣን በዋግ ምራ በድርቅ ለተጎዱ ወገኖች ድጋፍ አደረገ። ድጋፉም ከጉምሩክ ባለስልጣን ሰራተኞችና ከቅርንጫፍ ማዕከላት የተገኘ እንደሆነ በአዲስ አበባ የዋግ ልማት ማህበር ተወካይ መምህር መራ ጽድቃ ወጣ ገልጸዋል። ከተለያዩ ቅርንጫፎች በይዞታ የነበሩ ምግብ ነክና ምግብ ነክ ያልሆኑ ንብረቶችን በዋግ ብሔረሰብ ዞን አስተዳደር በተለይም በሶስቱ ወረዳዎች በዝቋላ፣ በስህላና በአበርግሌ ተከስቷል በተባለው ድርቅ ምክንያት ለምግብና ለአልባሳት የሚሆኑ ከ450 ኩንታል በላይ አልባሳት ምግብ ነክ ያልሆኑ ማለት ነው። 400 ኩንታል ደግሞ ምግብ ቦለቄ፣ ዘይት፣ ስኳር፣ ብስኩት የመሳሰሉ ለህፃናት አልሚ ምግቦችን ሁሉ ልኳል ማለት ነው። የተጀመሩ ድጋፎችም ተጠናክረው እንዲቀጥሉ እንደ ማህበር ከአጋዥ ድርጅቶች ጋር እየሰራ መሆኑን በሰቆጣ የዋግ ልማት ማህበር ዳይሬክተር ረዳት ፕሮፌሰር ኃይሌ ወልዴ ተናግረዋል። የሚደረጉ ድጋፎችን በድርቁ ጉዳት ለደረሰባቸው በፍትሐዊነት እንዲዳረሱ ማህበሩ ከዞኑ አደጋ መከላከል ጽህፈት ቤት ጋር እየሰራ ነው ብለዋል። ከዚህ በፊትም ብዙ አካላት ደግፈውናል። አሁን ደግሞ ቅድም እንዳልኳችሁ የኢትዮጵያ ጉምሩክና ገቢዎች ባለስልጣን እጁን ዘርግቶንላን ማለት ነው። ይሄ ድጋፍ መቀጠል ያለበትና በዚህ የሚቆም እንዳልሆነ ማሳሰብ ፈልጋለሁኝ። ይህም ፕሮግራም የሚከታተሉ በሀገር ውስጥም ሆነ በሀገር ውጭ ያሉ ኢትዮጵያውያኖች ድጋፋቸውን ለዚህ ማህበረሰብ እንደ በፊቱ እንደ ባለፈው እጃቸውን እንዲዘረጉ አደራ ማለት ነው እንፈልግ። በቀጣይም በአካባቢው ለሚገኙ እንስሳት የመኖ ድጋፍ እንዲደረግላቸውም ጥሪ አቅርበዋል። ረዳት ፕሮፌሰሩም እዚህ ጋር በተያያዘ ከአሁን በፊት የእንስሳት መኖ በማቅረብ በኩል የልማት ማህበሩ ያደረገው የለም። ከአሁን በኋላ ግን አሁን እያደረገ ካለው እንቅስቃሴና የድጋፍ ማሰባሰብ ጎድን ለጎድን ለእንስሳትም የመኖ የማቅረብና የማፈላለግ ደጋፊዎችን የማሰባሰብ ስራ የሚሰራ ይሆናል ማለት ነው። አመሰግናለሁ። ድጋፉን የተረከቡት የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊ አቶ ምህረት መላኩ የኢትዮጵያ ጉምሩክ ባለስልጣንንና በትራንስፖርት ያገዛቸውን የበከልቻ ትራንስፖርት ማህበርን አመስግነዋል። ከዚህ በፊት ከተለያዩ ከአማራ ባንክ፣ መቄዶንያና ከተለያዩ አጋዥ አካላት ወደ 1935 ኩንታል የምግብ እህል ከአልማ ወደ 302 ኩንታል ፊኖ ዱቄት አጠቃላይ 2225 ኩንታል አካባቢ ደርሶናል። እሱ ወደ 15000 ወገኖችን ይደግፋል። ይህም በተመሳሳይ ወደ 15000 ጠቅላላ በእነዚህ አካላት በዚህ ሳምንት ወደ 30000 ወገኖች የዕለት ምግብም በአልባሳትም ደረጃ ድጋፍ እንደሚያገኙ ነው እንግዲህ ያሳያሉ። ሌሎች ድርጅቶችና ግለሰቦች ድርቁ እያደረሰ ካለው ጉዳት አንጻር ለእንስሳትና ለማህበረሰቡ አፋጣኝ ድጋፍ እንዲያደርጉ ጥሪ አቅርበዋል። በእንስሳት የሚመለከታቸው የእንስሳት ክላስተር ንጆዎች፣ አመራሮችና የመንግስት ተቋማት ልዩ ትኩረት ሰጥተው እንስሳት ላይ አስፈላጊውን ድጋፍ እንዲያቀርቡልን በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ።